የብልጽግና ፓርቲ ባደረገው የመጀመሪያ ጉባኤ ካስቀመጣቸው ቀጣይ አቅጣጫዎች መካከል ሐሳቡን ወደ ተግባር መቀየር የሚችሉ ቁርጠኛ አመራሮች መፍጠር ይገባል የሚለው አንዱ ነው። ለዚህም የሚያግዝና የአመራሩን አቅም ማሳደግ የሚችል ስልጠና ለፓርቲው ከፍተኛ አመራሮች እየተሰጠ ይገኛል። የብልጽግና ፓርቲ ፕሬዚዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም የፓርቲው ማዕከላዊ ኮሚቴ አባላት በሚሰጠው ስልጠና ላይ ተገኝተው ሕዝብን ለማገልገል በአመራሩ መካከል ሊኖር የሚገባው ቁርጠኝነት፣ የመደመር ጽንሰ ሐሳቦችና ለተግባራዊነቱ የአመራሩ ሚና የሚለውን ጨምሮ ቀጣይ ሀገራዊ ሁኔታዎችን ያመላከተና አቅጣጫዎችን ያስቀመጠ ስልጠና ሰጥተዋል። የሰሞኑ ጉብኝትን በሚመለከት አንደኛ ቢያዝ መልካም የሚሆነው ቲንኪንግ ምንድነው? ከጉብኝቱ ቢሃይንድ ያለው ቲንኪንግ ሳቤ ምንድነው? ለምንድነው በዚህ መንገድ ማስጉብኝት ያስፈልገበት ምክንያት የሚለውን ሳቤውን መገንዘብ በጣም ጠቃሚ ነው። ያው እንደምታውቁት ከዚህ ቀደም የነበረው ለምምዳችን መደበቅ ነው። በመደበቅ ውስጥ ገዝፎ መታየት ነው፣ ማስፈራራት ነው። ነገር ግን ይህ ሳቤ ማደግ ለሚፈልግ ሀገር ጎጂ ነው። በዓለም ላይ የነበረው የእውቀት ለምምድ እውቀት መደበቅ፣ ሰው የሆነ ቀመር ሲሰራ መደበቅ፣ የሆነ ጽሑፍ ሲጽፍ መደበቅ ነው የነበረው ባህሪ። ከቴክኖሎጂ በኋላ የአደገኛ ልምምድ እንደሆነ ታምኖበት በኦፕን ሶርስ ገና ፕሮግራም ተጽፎ ሳያልቅ ፕሮግራሙ ኦፕን ሶርስ ላይ ይቀመጣል። እኔ ጀምረዋለሁ፣ አንድ ፈንክሽን ጽፋለሁ፣ አንደኛው አንድ ፈንክሽን ይጽፋል። እንደዚህ እያለ እውቀት ያድጋል። በሌላ መንገድ እውቀትን በመደመር ማላቅ ይቻላል። ሚስጥር በመጠበቅ ብቻ በመደበቅ ብቻ እውቀት ይገኛል የሚለው እሳቤ አደገኛ ነው። ማዕከላዊ ኮሚቴው ገለጥለጥ አድርጎ ያለውን ሁኔታ እንዲያይና እንዲመራ ነው። ሳያቅ እንዲመራ ሳይሆን ተገንዝቦ አውቆ እንዲመራ ማድረግ ያስፈልጋል ከሚል እሳቤ ነው። ትኩረት የተሰጣቸው ኤሪያዎች አሉ። አንደኛው ICT ነው። ICT ከአምስቱ ዋና ዋና የትኩረት አቅጣጫዎች አንዱ ብለነዋል። ICT ፕራክቲካሊ ምን እያደረገ እንዳለ ግን ሰዎች አይገነዘቡም። ICT ሲባል በፌስቡክ በዩቲዩብ ያለው ብቻ ይመስላቸዋል። ለምሳሌ ከትናንትና ወዲያ እንዳያችሁት የሎ ኢንፎርስመንት ኤጀንሲስ አብዛኛው ካፓሲቲያቸውን እያሳደግን ያለ ነው በICT ነው። በሌላውም ሴክተር እንዲሁ ሊታይ ይችላል። ICT ለመስራት የሚያስፈልገን ሎ ኢንፎርስመንት ላይ እንዳያችሁት በግብርናው በጤናውም በትምህርቱ ለምሳሌ ፈተና አውቶሜት ብናደርግ አሁን ያለብንን ስቃይ ይቀንስልናል። እና ICT ኢምፖርታንት ነው፣ ተጀምሯል፣ ሊሰራበት ይገባል የሚለው ነገር እንድትይዙ። ቀጥሎ አግሪካልቸር ነው ሁለተኛው ትኩረት ኤሪያችን። የአግሪካልቸር ሙያተኞች በዛ ደረጃ ያላችሁ አመራሮች የሚጠበቅባችሁ እና መንግስት የሚፈልገው ነገር ቢያንስ በስንዴ የጀመርነውን ነገር ፍሬያማ ማድረግ፣ በፍሩትስ ማንጎ፣ አቮካዶ፣ ፓፓያ የጀመርነውን ነገር ወደ ላቀ ደረጃ ማሻገርና ፍሬያማ ማድረግ፣ በላይፍ ስቶክ እምብዛም አልተጀመረም በደንብ አጠናክሮ ውጤታማ ማድረግ፣ በግሪን ሌጋሲ የጀመርነውን ነገር ወደ መሰረት ወዳለው ነገር ማድረስ። እነዚህን ጉዳዮች ግብርና ከሰራልን ልክ እንደ ICT ቀጥሎ ማይኒንግ ነው ሶስተኛው የትኩረት አቅጣጫችን። ማይኒንግ ብዙ ነገር አንፈልግም፣ በጣም ትንሽ ነገር ነው የምንፈልገው። ከማይኒንግ በሚቀጥሉት 4 ዓመታት አንደኛ ጋዝ እንዲያወጡልን፣ ፖታሽ እንዲያወጡልን፣ ማዳበሪያ እንዲሰሩልን፣ እስከዚያ ደግሞ አንዳንድ ገንዘብ እንዳይቸግረን የወርቅ ምርታችን እንዲያሳድጉልን። ወርቅ ካወጡ፣ ጋዝና ፖታሽ ካወጡ፣ ማዳበሪያ ካወጡ ብዙም አናስቸግራቸውም። ኢንዱስትሪ ሌላው አራተኛው በጣም ትኩረት የተሰጠው ሴክተር ነው። በዚህ ሴክተር ደግሞ እሱንም እንዲሁ እናያለን እንደ ግብርና ነው።
በተወሰነ ደረጃ የፕራይቬቱን የመንግስቱንም እዚያ ምን ፈልገው አንድ ልብስ ላይ ሰው የበዛ ነው የልብስ ፍላጎት የበዛ ነው ልብስ ላይ ያለናቀም ኢንዱስትሪ ቢፈጥርልን ልብስ ከውጭ አይገባም ቢባል ለብሰን መኖር የሚያስችል አቅም ሀገራዊ አቅም ቢፈጠር ሁለተኛ መድኃኒት ማምረት ብንችል አያስፈልገንም የምንለው ጉዳይ ስላልሆነ ሶስተኛ ምግብ ነክ ነገሮች ላይ ቢያግዘን ዘይት ሊሆን ይችላል ምናመርተውን ፍሩት ጁስ ማድረግ ሊሆን ይችላል ምግብ ያስፈልገናል ልብስ ያስፈልገናል መድኃኒት ያስፈልገናል ከዛ ያለፉ ደግሞ ለኤክስፖርት የሚውሉ ጉዳዮች ሊኖሩ ይችላል አራተኛው ቱሪዝም ነው ዋና ዋና ባልናቸው ሴክተሮች አይናችን ሳይዛነፍ ውጤት ለማምጣት እየሄንበት ያለነውን ትራክ ያመለክታል ይሄ ደግሞ ሲደመር የተቋም ግንባታ ኢንስቲትዩሽን የመገንባት አቅም መከላከያ ውጊያውን ስንዋጋ አሮጌው ሄድኳርተር ነው የነበረው አስቀያሚ ቦታ ላይ ምርጥ ምርጥ ሐሳቦች ያወጡ ምርጥ ምርጥ ሐሳብ ደግሞ ከሌለ ውጊያ አታሸንፍም የተያያዘ ጉዳይ ነው ኤርፎርስ በውጊያው ጊዜ አሁን ያያችሁት እንዳይመስላችሁ ኒስ አርቲፊሻል ኢንተለጀንስ ሁሉም አልነበረም ውጊያውን እየተዋጋ የተሰሩ ስራዎች ናቸው በርግጥ ውጊያ እየተዋጉ እንደዚህ አይነት ስራ ምን ያደርጋል ብሎ የሚያስቡ ሰዎች አሉ እነሱ ሞኖሎግ ናቸው ሲንጉላር ቲንኪንግ ያላቸው ናቸው ማልቲፕል ሌየርስ ማሰብ የማይችሉ ሰዎች ደግሞ ትራንስፎርሜሽን አያመጡም አንድ ነገር ብቻ ያሰብክ ሳይሆን ማልቲፕል ነገር አት ታይም ማሰብ ዲማንድ ያደርጋል ያለንበት ሁኔታና ብዙ ሰዎች የሚሸወዱት ሲዝን ደጋግሞ የሚሰጥ ይመስላቸዋል ብዙ ሰዎች ለምሳሌ ብልጽግና ስታረጋቸው ብልጽግና መሆን አቀቷቸው ሸኒ መሆን ይናፍቃቸዋል ደሞ እዛ ሆኖ ብልጽግና መሆን ያምራቸዋል እንዲሁ ሲዋልሉ ዘመናቸው ያልቃል አያሸንፉም የተሰጠህን ጊዜና እድል አውቀህ መጠቀም ነው ካለፈ አለፈ ነው ከተነጠቀ አይመለስም የቲፒኤልኤፍ ውድቀትም ይሄ ነው ተሰጥቶናል ሲዝን ሰራንም ማጠፋንም አልፏል ካሁን በኋላ አደብ ገዝተን ኑር ቢሉ ችግር አልነበረው ሌላ አስፒሬሽን ሌላ ፍላጎት ባለቀ ሲዝን ሲፈጠር ክላሽ ግጭት ይፈጥራል እና ምን ተማርኩ ምን ያደረኩ ነው ከዚህ እጅስ ምን ላደርግ ይችላልው የሚለውን ነገር ብታስቡበት መልካም ይሆናል አሁን ወደ ገለጻችን እንገባለን የገለጻዬ ርዕስ ኒው ፓራዳይም ኒው ፖለቲክስ የሚል ነው አዲስ እሳቤ የአዲሱን የፖለቲካል ጉዞ ለማየት የሚያስችል የፓራዳይም እይታን እና ፓራዳይም ላይ ያለን እሳቤን በስፋት የሚያነሳ ይሆናል የኔ ገለጻ ትኩረት በዚህኛው ከኔ በስተግራ ያለው ምስል ላይ የምታዩት ሐሳብ በከለር የሚለያይ በአቅጣጫ ወሚጓዙበት አቅጣጫ የሚለያይ በጾታ የሚለያይ የሆነ ድልድይ ካልሰራንለት በስተቀር የማይደማመጡ የማይተያዩ በተለያየ መንገድ የሚጓዝ አይነት ስብስብ ነው እዚህ ቀይ አለ እዚህ ብሉ አለ እዚህ ሴት አለች እዚህ ወንድ አለ እንዳያችሁት እሷ ወደዚህ ትሄዳለች እሱ ደግሞ ኦፖዚት ዳይሬክሽን ይሄዳል ይሄን የተወሳሰበ ብዙ መሻት ብዙ ፍላጎት ያለበትን ሁናቴ እንዴት አድርገን ነው ብሪጅ ሰርተን ውስብስብ ልዩነትን ማስተናገድ የምንችለው? የኛ ፖለቲካል ባህል የፓራዳይሞች ለውጥን መገንዘብና እዛ ውስጥ ሰርቫይቭ ማድረግን ስለሚጠይቅ ውስብስብ ሁኔታዎችን እንዴት አድርገን ነው መምራት የምንችለው የሚለውን ነገር ለማየት ነው። ወደዚህኛው ስንመጣ እንደምታዩት ይሄኛው ብጫው ወደ ታች የዞረ ልብ ነው ቀዩ ደግሞ ወደ ላይ የዞረ ልብ ነው ምንም እንኳን ማጠንጠኛው ፍቅር ቢሆንም የተለያየ ከለር የተለያየ አቅጣጫ ያመለክታል እዚህ በብሉ በሚመስል ቀለበት የተሳሰረው ጉዳይ የዘር የጾታ ያስተሳሰብ የእድሜ የፍላጎት የቪዥን
ልዩነት ያለን ኢትዮጵያውያን ኢትዮጵያዊ በሚባል ቀለበት ውስጥ ከተሳሰርን ላንላቀቅ አብረን የመልጸግ የማደግ እጣ እድል አለን የሚለውን የሚያሳየው መደመር። ስለመደመር ስናስብ አዎ የጾታ ልዩነት አለ፣ የእምነት ልዩነት አለ፣ የፍላጎት ልዩነት አለ፣ የእድገት የካልቸር ልዩነት አለ። ነገር ግን የኢትዮጵያዊ ቀለበት ቆልፎ ይይዘዋል፣ ያስተሳስረዋል፣ አንድ ያደርገዋል፣ ያጠናክረዋል የሚለውን ነገር ማሰብ እንድንችል ነው። ደጋግመን በየቦታው እናነሳዋለን። አሁን ቀጥታ ፓራዳይም ምንድነው ከሚለው እጀምራለሁ። ፓራዳይም የሆነ ውቅር፣ የሆነ ስብስብ፣ የሆነ ፍሬምወርክ፣ የሆነ ቲዮሪ፣ አንድን ነገር የምናይበት፣ አንድን ነገር የምንመለከትበት፣ የምንጓዝበት አቅጣጫን የሚያመላክት እይታን የሚያመላክት ነገር ነው። እምነትን የምናይበት፣ ትዳርን የምናይበት፣ ሀገርን የምናይበት፣ ራሳችንን የምናይበት እና ያ ደግሞ በተለያየ ነገር የምንመለከትበት ሲሆን ፓራዳይም ይባላል። እያንዳንዱ ፖለቲካል ፓርቲ የራሱ ፓራዳይም አለ። ያ ፓራዳይም ጊዜን ሁኔታን የሚሻገር መሆኑ የፓራዳይሙን እውነታ የሚያጋጥመውን ፈተና ባለፈበት ልክ ይወሰናል። ለምሳሌ ኮሮና ሲመጣ የነበረን ፓራዳይም አሻገረን ወይ? የገርድ ጭቅጭቅ ሲነሳ አሻገረን ወይ? ውጊያ ሲፈጠር አሻገረን ወይ? ኤሌክሽን ላይ አሻገረን ወይ? ዲፕሎማቲክ ጫናዎችን አሻገረን ወይ? አጠቃላይ የነበረውን ኢንፍሉዌንስ ያለፍንበት መንገድ የኛ እይታ የኛ ፓራዳይም ያን ለማሻገር አስችሎን ነበር ወይ ብለን እናይና አዎ ከሆነ መልሱ የኛ ፓራዳይም እውነታ ነበረው ማለት ነው። አሁን ያሉ ፖለቲካል ሳቢዎች፣ አሁን ያሉ ግሩፕ ቲንኪንጎች፣ አሁን ያሉ የግለሰቦች ወጣ ወጣ ያሉ መሻቶች ሁሉ የራሳቸው የሆነ ፓራዳይም አላቸው። ፓራዳይማቸውም የተነሳበት ሪዝን አላቸው። ነገር ግን ትሩዝ ሲመጣ ይከስማሉ። ቲፒኤልኤፍ የተዋጋበት ምንም ፓራዳይም ሳይኖር አይደለም። እይታ አለው፣ ፓራዳይም አለው። ያ እይታው ግን እውነት ሲገለጥ ይሸነፋል፣ ይወድቃል። እና ሁሉም ፎልስ ፓራዳይም የሚወለደው በምክንያት የሚሞተው ግን በእውነት የሚለውን ሐሳብ መያዝ ያስፈልጋል። ፓራዳይም የሌለው እኛ ብቻ ያለን ሳይሆን ሁሉም አለው። ልዩነቱ ፎልስ ፓራዳይም በምክንያት ቢወለዱም በእውነት ሟች መሆናቸው መገንዘብ ነው። ፓራዳይም እሱ ከሆነ ፓራዳይም ሺፍት ስንልስ ምን ማለት ነው? የፓራዳይም ሺፍት ተብሎ ቢነሳውስ ምን ሲሆን ነው? አንድ ፈንደሜንታል ለውጥ ሲፈጠር፣ በእምነት በአስተሳሰብ በአሰራር አዲስ ነገር ሲፈጠር ያን ፈንደሜንታል ቼንጅ ፓራዳይም ሺፍት እንለዋለን። የነበረን እሳቤ የሚቀይር የነበረን አሰራር የሚቀይር ለውጥ መሰል ነገር ሲመጣ ፓራዳይም ሺፍት አለ ይባላል። በእኛ ሁኔታ without changing revolutionary democracy thinking about new paradigm thinking about synergy አይታሰብም ማለት ነው። revolutionary democracy-ን ይዘህ ያን ውቅር ይዘህ አዲስ የመደመር መንገድ ማሰብ አትችልም። ምክንያቱም አብዮታዊ ዲሞክራሲ እሳትና ጭድ ብሎ ያስባል። እሳትና ጭድ አብረው መቀመጥ የማይችሉ ነገሮች ስለሆኑ ያንን እሳቤ የሚቀይር ነገር ካላመጣህ በስተቀር እሳትና ጭድ አይደሉም፣ አብረው መኖር ይችላሉ ማለት አትችልም። ያ የፓራዳይም ሺፍት ይጠይቃል፣ ዲማንድ ያደርጋል። ይህ ፓራዳይም ሺፍት ፕሮሰስ አለው። ዝም ብሎ አንደኛው እሳቤ ካለምንም ችግር ወደ ሁለተኛው እሳቤ አይሄድም። ፕሮሰስ አለው። አብዮታዊ ዲሞክራሲን ከውስጥ የነበረውን ፎርሜሽን አፍርሶ አዲስ ከሱ የሚቃረን የሚለይ እሳቤ ኮንስትራክት ማድረግ በጣም አታካች አድካሚ ነገር ነው። በቀላሉ ቢሆን ነገር አይደለም።
መጀመሪያ ኦልድ ፓራዳይም ኦልድ ሳቤ ኦልድ ቲንኪንግ ኢንፎርማቲቭ ለርኒንግ ይፈልጋል። ዲኮንስትራክት ለማድረግ አዳዲስ ኢንፎርሜሽኖች እየመጡ የነበረውን ኢንፎርሜሽን መነቅነቅ አለባቸው። የነበረውን ኢንፎርሜሽን መነቅነቅ ሲጀምሩ ዲስቴብላይዜሽን ይፈጠራል። ስቴብል የነበረው ነገር ዲስቴብላይዝ ይሆናል። አዳዲስ መረጃ መጥቶ የነበረውን ስርዓት የነበረውን እሳቤ መናጥ ሲጀምር ከዲስቴብላይዜሽን በኋላ የተናጠው እሳቤና ውቅር ሲስተም አውቶማቲካሊ ዲስኦሪንቴሽን ይሆናል። በአንድ በኩል አብዮታዊ ዲሞክራሲ አለ፣ በሌላ በኩል ከፋፋይ ነው የሚል መረጃ ሰምተሃል። የትኛውን እንደምትይዝ ግራ ገብቶ የምትረበሽበት ኦሪንቴሽንም ይዛባበት ሞመንት ነው። ይሄን ከኦልድ ፓራዳይም እስከ ዲስኢንፎርሜሽን ያለውን ጉዞ ብትወስዱ ቁልቁለት ነው። የነበረውን ማፍረስ ቁልቁለት ነው። አስቸጋዩ ነገር በነበረው የጠራውን አመለካከት ትራንስፎርማቲቭ ለርኒንግ አምጥቶ ኒው ፓራዳይም ላይ መቀመጥ ነው። ኦልድ ፓራዳይም ማፍረስ ኢንፎርማቲቭ ለርኒንግ የሚጠይቅ ነው። ከዚህ ኦልድ ፓራዳይም ወደዚህ ወደ ዲስኢንፎርሜሽን መምጣት ቁልቁለት ነው። አስቸጋዩ ነገር ከዲስኢንፎርሜሽን በትራንስፎርማቲቭ ለርኒንግ ወደ ኒው ፓራዳይም መምጣት ነው። እንደው ቀላል ነገር አድርገን እንዳናስብ ሎዚንግ ዘ ኦልድ ኢዝ ዳውን ሂል ኢዚሊ ፈርሳል አንዴ ኢንፎርማቲቭ ለርኒንግ ከመጣ። ነገር ግን ጌይኒንግ ዘ ኒው ኢዝ አፕ ሂል አዲሱን ተክቶ በዛ ፎርሜሽን ውስጥ መግባት ግን በጣም አድካሚና አታካች ስራ ነው። ኒው ፓራዳይም አስቸጋይ ነገር ነው። ዝም ብለህ አብዮታዊ ዲሞክራሲን እርግፍ አድርገህ ጥለህ አዲስ ፓራዳይም ማስገባት እንደምትችል አታስብ። ምክንያቱም እያንዳንዳችን አሁን እየተሰቃየን ያለ ነው። ዛሬ የምንሰቃየው አያስፈልገንም ይጥፋ ያልነው ፓራዳይም እሳቤ የተከለብንን መንቀላቀቶን ከፋፈለን። አሁን ሂሳባችን ወሪያችን በሙሉ የተከፋፈለ ነው። ለአፋችን አያስፈልግም አብዮታዊ ዲሞክራሲ እንላለን፣ ተግባራችን ግን እዛው ነው፣ አልተነቀለም። ኦሮሞ፣ አማራ እንትን ጭቅጭቁ ሁሉ አብዮታዊ ዲሞክራሲ የተከለው ስር ባለመነቀሉ ነው። ኒው ፓራዳይም በአፍ እንደተናገርከው የሚነቀል ነገር አይደለም። እርግጠኛ ሆኜ የምነግራችሁ ከዘመን በኋላ ወይኔ ያኔ የምነካን ተብሎ እንኳን ለኛ ለሁሉም ዓለም ከመደመር ውጭ ያለው ከሲነርጂስቲክ ያርድ ውጭ ያለው እሳቤ አይሰራም እንደሚባል እርግጠኛ ነኝ። ለዚህ ፖለቲካል ምላሽ የሰጠ ደግሞ አንድ ጥሩ ሰው አለ። ፓራዳይም ሺፍት ፕሮሰሱን ካየን በኋላ እንዴት አስቸጋሪ መሆኑን ካየን በኋላ የጋንዲን አባባል ብንማር ብንወስድ ያለንበት ችግር በደንብ እንድንገነዘበው ያግዛል። ጋንዲ ምን አለ? መጀመሪያ ኒው ፓራዳይም ሐሳብ ስትጀምር ስትናገር የመጀመሪያው ሪአክሽን ኢግኖር ያደርጓል። ኖቦዲ ፔይ አቴንሽን ፎር ዩ ኖቦዲ ኢግኖር ያደርጓል። ትንሽ ቆዩና ነገርየው የሆነ ምልክት ሲያሳይ ይስቁብሃል። ይሄ ደግሞ ንክ፣ ይሄ ደግሞ ምናምን መሳቅ ይጀምራሉ፣ ሪአክት ያደርጋሉ። ትንሽ ቆዩና ሳቅ አላዋጣ ሲል ይዋጉሃል፣ ይጋጩሃል፣ ይደባደቡሃል። መጨረሻ ግን ታሸንፋለህ። የመጀመሪያው ስቴፕ ኢግኖር መደረግ ነው። የቲፒኤልኤፍ እና የኛ ሂደት ብታዩት ኤግዛክትሊ ይሄን ታያላችሁ። መጀመሪያ ኢግኖር ያደረጉን፣ መጨረሻ መሳቅ ማላገጥ ጀመሩ። ያ እንደማያዋጣ ሲያውቁ ወደ ግጭት ገቡ። መጨረሻ ውጤቱ ደግሞ ሽንፈት ይሆናል። በሌላውም በእያንዳንዱ ስቴፕ ብትወስዱ አዳዲስ እሳቤዎች ላለመቀበል የመጀመሪያው ሪአክሽን ኢግኖር ማድረግ ነው። ማራከስ መናቅ ነው። ቀጥሎ ነው መሳቅ የሚጀምረው። መሳቅ በራሱ የሆነች ፍሬ እንዳለች ከማየት የሚመጣ ነው። በመሳቅ ቢቆም ጥሩ ነው። አይቆምም ግን ፍሬው እያደገ ሲሄድ ቦክስ ይከተላል። ፓራዳይም ሺፍቶች ይሄንን ምልከታ ቢኖራቸውም እውነተኛ ፓራዳይሞች ከሆኑ ግን በሁኔታ አይሞቱም። ዋናው ጉዳይ ፓራዳይም ሺፍት ውስጥ ማንኛውም ፓራዳይም በምክንያት ይፈጠራል። እውነት ሲገለጥና በእውነት ፊት መቆም ሲያቅተው ይሞታል። እውነተኛ ፓራዳይም ከሆነ ግን ያንን ፈተና ያልፋል። ያንን ፈተና የሚያልፍ እሳቤ መያዛችንን ማረጋገጥ ያስፈልጋል።
ምን አየን? ፓራዳይም አየን። ምን አየን? የፓራዳይም ሺፍት አየን። በፓራዳይምና ፓራዳይም ሺፍት መካከል ያለውን ፕሮሰስ አየን። አሁን ወደኛ ትንሽ እናምጣው። ፓራዳይምና ናሬቲቭ ምንና ምንድናቸው? ፓራዳይምና ናሬቲቭ ምን ያቀራርባቸዋል? ሚሊዮን ጉዳይ ፖለቲክስ ኮንዳክት የሚደረገው ፖለቲክስ አዝ አ ቢዝነስ ኤክሰርሳይዝ የሚደረገው በፓራዳይም ነው። ያ ፓራዳይም የሚገለጠው በናሬቲቭ ነው። ናሬሽን በምስል በንግግር በውጤት በተግባር የምናሳየው ነገር ሁሉ የኛ ፓራዳይም እውነታን የሚሻገር መሆኑን የሚያመላክት ቱል ነው። ሁሉም አይዲዮሎጂዎች የፖለቲካል ፓራዳይም ናቸው። ሁሉም ለምሳሌ እዚህ ጋር እንደምታዩት ኮሙኒዝም አለ፣ ሶሻሊዝም አለ፣ ናዚዝም አለ፣ ፓሲፊዝም አለ፣ አናርኪዝም አለ። ይሄ የሌላው መታቆስ ስለሆነ ይሄ ምልክት የፓሲፊዝም ነው፣ ሰላማዊነት። ይሄ አናርኪዝም ነው፣ ይሄ ደግሞ መደመር ነው። እነዚህን እሳቤዎች እያንዳንዱን አጥንተን ከጎኑ መደመርን አርገን ብናጠና ካለምንም ጥርጥር በፓራዳይም ሺፍት ውስጥ የናሬቲቭ ውስንነት ካልሆነ በስተቀረ እነዚህን እሳቤዎች ሊገዳደርና መልካም ነገር ሊያመጣ የሚችል እሳቤ መሆኑን በቀላሉ ማየት ይቻላል። ነገር ግን ይሄን የኮሙኒስት ማጭድና መዶሻ በየግድግዳው የሚስል በየከተማው የሚያስቀምጥ ሰው የመደመርን ሎጎ በጭንቅላት ውስጥ አስቀምጦ በራሱ ስራ ለመተንተን የግድ ከራሻ ካልመጣ አይሆንለትም። ለምን? ኒው ፓራዳይም አስቸጋሪ ነው። ሪዮት ዓለሞች መንገድም መዳረሻም ናቸው። ሪዮት ዓለሞች አቅጣጫ ናቸው። ኦርጋናይዝድ የሆነ ነገር ካለ ወደ ዴስቲኔሽን የሚወስዱ ናቸው። መደመር አገር በቀል መሆኑ ሳይሆን ከዓለም ሁሉ ትምህርት የወሰደ ነው። እነዚህን እሳቤዎች እነዚህን ምልከታዎች የተዋሉ ለምሳሌ ኮሙኒዝም፣ ናዚዝም፣ ሶሻሊዝም አካባቢ ስትሄዱ ሁሉም ቀይ ነጭ አይነት ከለር አላቸው። ፓሲፊዝም አናርኪዝም ደግሞ ጥቁርና ነጭ አላቸው። ከከለር ዲፍረንስ ይጀምራል። ራሱን ዲሞንስትሬት የሚያደርግበት መንገድ በራሱ ከነዚህ ከነበሩ ናሬቲቭስ በተለየ መንገድ ራሱን ፕሬዘንት ያደርጋል። ለምንድን ነው መደመር አገር በቀል የዓለም ሁኔታ ያገናዘበ አዲስ የፖለቲካል ፓራዳይም ነው የምንለው? ምክንያቱም ሁሉም የኢትዮጵያ ፓርቲዎች የትዝታ ፓርቲዎች ናቸው። ደርግ ይፈጠርና ንጉሱ እንዳለ ይሞታል። ኢህአደግ ይፈጠርና ደርግ እንዳለ ይሞታል። አሁንም ያለው እንደዛ ነው። ወደ ኋላ የሚሄድ የትዝታ የፓስት ፓርቲዎች ናቸው። ብዙዎቹ ብራይት ፊውቸር ኮሙናል ፊውቸር መፍጠር የሚያስችል አቅም የላቸውም። ትናንትናችንን ጠግነን የተሻለ ነገ መፍጠር እንችላለን የሚል አቅም የላቸውም። ፎር ዛት ማተር በእያንዳንዱ ጉዳይ ላይ የተተነተነ ሰነድም የላቸው። ሰነድ እንኳን ያላቸው ካሉ ተሞክሮ ውጤት የታየባቸው እምብዛም የሉ። ሁሉ ነገር ትናንትና ላይ ነው። ትናንትናችን ችግር አለው ማለት ነጋችንን ይወስናል ማለት አይደለም። ትናንት የተበላሸ ነገር አለ ማለት ነገ ይበላሻል ማለት አይደለም። ዛሬ ይጠገን ይስተካከል ይችላል የሚል እምነት መፍጠር ይጠይቃል። እዚህ ጋር የናሬቲቭን ፓወር የእኛን እሳቤ በተለያየ መንገድ በምልክት በንግግር በተግባር በውጤት የማሳየትን ፓወር እንድንመለከት ነው። ፖለቲካል ፓራዳይም ውስጥ ሁለት ነገር ብቻ እንውሰድ። ሩል ባይ ፊው፣ ሩል ባይ መኒ። የብዙዎች አስተዳደርና የጥቂቶች አስተዳደርን ላይና ታች አድርገን ቨርቹና ሰልፊሽነስን ቀኝና ግራ አድርገን እንመልከት። ቨርቹ
የበዛ ሆኖ rule by few ወደሚለው ወደ ላይ ያደገ ከሆነ እዚህ ጋር virtue ሚለውና ላይ rule by few ሚለው ወስዳችሁ ይሄ ወደ ላይ ያደገ ወደዚህ ከመጣ monarchy ይፈጠራል። balance ከሆነ aristocracy ይፈጠራል። ዝቅ ካለ virtue አንሶ rule by many ከመጣ democracy ይሆናል። በዚህ ሳይድ virtue እየበዛ ወደ rule by few ሚጠጋ ከሆነ monarchy ይሆናል፣ ንጉሳዊ አስተዳደር ይሆናል። virtue በስቶ rule by many ወደሚለው ዝቅ ካለ democracy ይሆናል። opposite እንመልከት። በዚህ በኩል ላይ ንጉስ፣ ቀጥሎ አሪስቶክራሲ ወይም የህዳጣን የማይኖሪቲ አገዛዝ ይሆናል። ሶስተኛው ዲሞክራሲ ይሆናል። በሳይድ ያለው ኦፖዚት ደግሞ ሩል ባይ ፊ ሆኖ ሰልፊሽነስ ካለ ቨርቹ ቀርቶ ሰልፊሽነስ ካለ ቲራኒስ ይፈጠራሉ። ፍጹማዊ አምባገነንነት ይፈጠራል። መንገስ ብቻ ሳይሆን ፍጹማዊ አምባገነንነት የሚያመጣው ሰልፊሽነስ እና ሩል ባይ ፊው ሲሆን ነው። ዝቅ ሲል ኦሊጋርኪ ይፈጠራል። በህዳጣን ያለው ከቨርቹ ወደ ሰልፊሽነስ ከሄደ ኦሊጋርኪ ይፈጠራል። ስልጣን እና ሀብት የሚቆጣጠሩ ጥቂት ግሩፖች ይፈጠራሉ። ቨርቹና ሩል ባይ ማኒ ዲሞክራሲ እንደሚሆነው rule by many with a selfishness ደሞ ከሄደ ኦክሎክራሲ ይፈጠራል። አሁን ኢትዮጵያ ውስጥ አልፎ አልፎ የሚታየው ኦክሎክራሲ ነው። ምን ማለት ነው ኦክሎክራሲ ማለት? የመንጋ አስተዳደር ማለት ነው። ተነስተው ስረኛ ፈታለው፣ ተነስተው ብር አከፋፍላለው፣ ተነስተው መይት አከፋፍላለው፣ ተነስተው የተመረጠን ሰው አወርዳለው ማለት ኦክሎክራሲ ነው። ኦክሎክራሲ ማለት በርከት ያሉ ሰዎች በመሰብሰባቸው ምክንያት ግልጥ ባላለ አላማ ሲስተምን መናድ፣ ማፍረስ፣ መቃረን ሲሞክሩ ማለት። በብዙ አስተዳደር መፍጠር ብቻውን ዲሞክራሲ አይሆንም። በብዙ አስተዳደር መፍጠር ወደ ቨርቹ ሲሄድ ነው ዲሞክራሲ የሚሆነው። ወደ ሰልፊሽነስ ከሄደ ኦክሎክራሲ ይሆናል። ይህም በፓራዳይም መመልከት አስፈላጊ ነው የሚሆነው። አንደኛው ማያ ፓራዳይማችን ይሄ ነው። ሁለተኛው ፓራዳይም የቅድሙ ሩል ባይ ፊውና ባይ ማኒ ቢቀር ካልን ደግሞ በትራዲሽናል እና ፕሮግረሲቭ ላይ ትራዲሽናል ታች ፕሮግረሲቭ ሌፍት እና ራይት በሚል ደግሞ ነው። ሌፍቲስት ወደ ትራዲሽናል በጣም የቀረቡ ሲሆኑ ሶሻሊዝም ማለት ኢኮኖሚና ማህበራዊ እኩልነትን ማረጋገጥ ወይም አብዛኛው ነገር ኮላቦሬሽን ትብብር ላይ ተመሰረተ። ሌፍት እንደ ተጠበቀ ሆኖ ወደ ፕሮግረሲቭ ደሞ ሲጠጋ ሊበራል ኢኮኖሚና ማህበራዊ ነጻነት ወይም ኮምፒቲሽን፣ ላይኛው ኮላቦሬሽን ታችኛው ኮምፒቲሽን። እኛ ደግሞ ኮምፒቲሽንና ኮላቦሬሽን እንዳስፈላጊነቱ መጠቀም እንላለን። ሁለቱም ከኛ ፓራዳይም ጋር አንድና ያው አይደሉም ማለት ነው። ወደዚህኛው ስትመጡ በእናንተ ኦፖዚት በዛ ሳይድ ያለው ኮንሰርቫቲቭዎች ደግሞ ኢኮኖሚው ለገበያ ይተው ችግር የለውም፣ ዋናው ካልቸር ትራዲሽን ግን ፕሮቴክት መደረግ አለበት ይላሉ። ለዚህ ያለው አርጊመንት if you don't run the economy how can you protect the tradition? Tradition protect ማድረግ የሀብት አቅም የሚጠይቅ ዲማንድ የሚያደርግ ሆኖ ሳለ ራሱ ኢኮኖሚክ ደግሞ ትራዲሽኑ አፌክት ያደረገ ኢኮኖሚ አድቆጣጠረም ብለ ትራዲሽኑን ብትፈልግም አትችልም ብለው አርጊው ያደርጋሉ። እኛ ምን እንላለን? ትራዲሽን መጠበቅ አለበት፣ መከበር አለበት። ነገር ግን ሲስተም ፌለር ስላለ not market failure both market failure and government failure system failure ስላለ intervention ያስፈልጋልና ሙሉ በሙሉ የሚለው ጉዳይ ብንፈልገው ብናልመው አናሳካው ምንላል። ታችኞቹ ደግሞ
የኮንሰርቫቲቭ ተቃራኒ ደግሞ በቃ ናይት ዎችመን የሚያስፈልገው በጣም ዊክ የሆነ የጥበቃ ስራ የሚሰራ መንግስት በኢኮኖሚ በትራዲሽን አያገባውም። እኛ ይህንን ብናስብ አይሆንም። እኛ ውድ ቱ ፋር ከእንደዚህ አይነት ቲንኪንግ አሁን ባለው ሁኔታና ይሄ ነገር እኛ ጋር አይሰራም ብሎ መካከለኛውን ይይዛል። መደመር መካከለኛውን ይዞ ኮምፒት ማድረግ ሲኖርብን ኮምፒት እናደርጋለን፣ ኮላብሬት ማድረግ ሲኖርብን ኮላብሬት እናደርጋለን። አየለም መጠበቅ ያለባቸው ቅርሶች፣ ታሪኮች፣ ማንነቶች ደግሞ ሲኖሩ እንጠብቃለን። ኢኮኖሚክ ጋፕ ደግሞ ሲኖር ኢንተርቪን እናደርጋለን። ለምሳሌ አሁን ነዳጅ ኢትዮጵያ 30 ብር ነው። ኬንያም የፈለጋችሁት ሀገር ብትሄዱ አውሮፓ ጨምሮ ከመቶ ብር በላይ ነው። እቺ ሀብታም ሀገር ናይጄሪያ ነዳጅ እያወጣች፣ አሜሪካ ነዳጅ እያወጣች፣ እቺ ደሃም ነዳጅ ማታወጣ ሀገር እንዴት ሰብሲዳይዝ አድርጋ ኖረች ያላችሁ እንደሆነ ስለምንችል አይደለም። የግድ ኢንተርቪን ካላደረግን የእኛ ኑሮ ደረጃ ስለሚዛባ ነው። አያገባንም፣ ማርኬት ይወስድ ነው። ነዳጅ አሁን ባለበት ዋጋ ይሸጥ ብንል ቀውስ ስለሚያመጣ ነው። ከእያንዳንዱ እሳቤ መማር ያለብን ነገር ቢኖርም ፋውንዴሽናችን ግን የእኛ ተጨባጭ ሁኔታ ነው። የሀገራችን ሁኔታን ታሳቢ አድርጎ መካከለኛውን ይዞ ጠቃሚ የሆነውን ተምሮ ኢትዮጵያን የሚያልቅና የሚያስቀጥል ፖለቲካል ፓራዳይም ነው። መደመርና ፓርቲያችን ምንና ምን ናቸው? ምን ያገናኛቸዋል? ምን ያለያያቸዋል? ምን ያቀራርባቸዋል? ምንስ አያቀራርባቸውም? ግልጥ ያለ ግንዛቤ ለሴንትራል ኮሚቴ ያስፈልጋል። ያው የብልጽግናን ሎጎ እንደምትመለከቱት ሶስት ሰዎች በተለያየ ከለር እና ለማድረግ ለመለወጥ አስፓየር የሚያደርጉ ሰዎችን ያሳያል። ነገር ግን ከለሩን አይታችሁ ከሆነ ኤግዛክትሊ ከመደመር ከለር ጋር ይቀራረባል። ብልጽግና ፓርቲ ስለሆነ እንደ መደመር ቁልፍ አድርጎ አላስቀመጠም፣ እቅፍ ነው ያደረገው በእጁ ተቃቅፈን ተደጋግፈን ብሎ። ምክንያቱም ብልጽግና ምርጫ አለበት፣ መደመር ምርጫ የለበትም። ብልጽግና ሐሳቡን ሽጦ ተወዳድሮ ማሸነፍ አለበት። መደመር አንተ ባትሸጠውና ባታሸነፍበትም አንድ ቀን ኬንያ ትገዛዋለች፣ አይጠራጠርም እሱ። መደመር በአንድ ፓርቲ ውስጥ የተጨፈለቀ ሐሳብ አይደለም፣ ከፓርቲ በጣም በእጅግ የገዘፈ ነው። መደመር የብልጽግና ብቻ አይደለም፣ መደመር የብዙዎች ፓርቲዎች፣ የብዙዎች ቤተሰቦች፣ የብዙዎች ሳይንቲስቶች፣ የብዙዎች ተማሪዎች፣ የብዙዎች አርሶ አደሮችም ሁሉ ፓራዳይም ነው። አርሶ አደሮች ግዴለም ግዴለም ኩታ ገጠም ነው የሚያዋጣን ካሉ ተደመሩ ማለት ነው። በቢዝነስ በጤና በፈለጋችሁት በኩል መደመር መተንተን መዘርዘር መጠቀም ያስችላል። ብልጽግና ጋር እንዴት ነው የሚወዳጀው የሚለውን ስናይ መደመር አዲስ የፖለቲካ ፓራዳይም ነው። ብልጽግና ያም ፓራዳይም ተሸክሞ የሚያስፈጽም ስብስብ ነው፣ ኃይል ነው፣ ፓርቲ ነው። መደመር ማዕቀፍ ነው፣ ብልጽግና ይዘት ነው። መደመር ኮንቴነር ነው፣ ብልጽግና ኮንቴንት ነው። ኮንቴነር ከኮንቴንቱ ወይም እኩል ወይም የላቀ መሆን አለበት። ይሄ ፕላስቲኩ ውሃውን የያዘው ኮንቴነር ከውሃው በላይ ካልሆነ በስተቀር ውሃውን መያዝ አይችልም። መደመር አቅጣጫን ይወስናል፣ ብልጽግና ግን መዳረሻን ይወስናል። መደመር ዳይሬክሽን ፕሮስፐሪቲ ዴስቲኔሽን ይወስናል። ለዚህ ነው መደመር መንገዳችን፣ ብልጽግና መዳረሻችን የምንለው። መደመር ፍልስፍና ነው፣ ፓርቲ ግን ክዋኔ ነው። ይሄኛው ቴዎሪ ነው፣ ይሄኛው ፕራክቲስ ነው። መደመር ቴዎሪውን ያወራል፣ ብልጽግና ይኖረዋል፣ ይሰራዋል፣ ፕራክቲስ ያደርገዋል። ስለዚህ ፓርቲያችን መበልጸግ ይፈልጋል። ፓርቲያችን ሰላም ይፈልጋል። ፓርቲያችን ራሱን የሚያጸና ሲስተም መፍጠር ይፈልጋል። ፓርቲያችን ፓርቲ ሲቀያየር የማይፈርስ መከላከያ መፍጠር ይፈልጋል። ለመበልጸግ ብቸኛው መንገድ መደመር ነው። ለሰላም ብቸኛው መንገድ መደመር ነው። ኢንስቲትዩሽን ለመፍጠር ብቸኛው መንገድ መደመር ነው። በእኛ ተጨባጭ ሁኔታ ከመደመር ውጪ በሌላ እሳቤ ኢንስቲትዩሽን መገንባት አንችልም። ብልጽግና ለራሱ ፍላጎት ሲል
ለራሱ መዳረሻ ሲል መደመርን እንዳቅጣጫ እንደ ቲዮሪ ይወስደዋል ማለት ነው። ይሄን ካየን በኋላ ለምንድን ነው አዲስ ፓራዳይም ያስፈልገን የሚል ጥያቄ ስናነሳ ውሃ አቅጣጫ የሚቀይረው የሚሻገርበት መንገድ ሲያጣ ነው። ይጓዝና ከፈለፊት ተራራ ሲሆን አላሻግር ሲለው አቅጣጫ ይቀይራል። እኛም ተጉዘን እስካሁን የመጣንበት መንገድ ከዚህ በኋላ የሚያፈርሰን የሚበትነን የሚለያየን ስለሆነ አብረን ለመዝለቅ ካለን ፍላጎት አቅጣጫ ኒው ፓራዳይም ኒው ፎርሜሽን መፍጠር አስፈልገ። ምንድናቸው እነዛ ቁልፍ ችግሮች? ከዚህ ቀደም የነበሩ ቁልፍ ችግሮች ምንድናቸው? ፓራዳይም እንድንቀይር ያስገደደን ነገር ምንድነው? አንድ lack of state legitimacy አንደኛው የሀገረ መንግስት የዘለቀ ቅቡልነት እጦት ነው። ኢማጂን በመቶ ዓመት ታሪክ ሞናርኪ አፍርሳ ሶሻሊዝም ለመገንባት የዩኒተሪ ጋቨርመንት የፈጠረች ዩኒተሪ ጋቨርመንት አፍርሳ ፌደራል ለመፍጠር የሞከረች ሀገር ፈልጋ አታገኝም። ኢትዮጵያ ቤተ ሙከራ ነው የሆነችው። የሞናርኪው ችግር በወጉ ሳይገባን ሳናጠናው ሳንለየው መፍትሄ ብለን ምናመጣውም ከነ ችግሩ ይመጣል። እሱን በወጉ ሳንለይ ምናመጣውም ሌላ ችግር ይዞ ይመጣል። የኛ መንግስታት የቅቡልነት ችግር አለባቸው። የፖለቲካ ስብራታችን ምንጩ የቅቡልነት እጦት ነው። ሁለተኛ ሎካ የነበረው ጉዳይ ክሪፕቶክራሲ ነው። ክሪፕቶክራሲ ማለት ባጭር ቋንቋ የሌቦች መንግስት ማለት ነው። ፖለቲከኞች የስልጣን መተማመኛቸው ህግ ሳይሆን የዘመድና ወዳጅ የዘር የቅርበት ማዕከል ሲሆን የግል ጥቅሙን ያስቀደመ ይሆናል። ፖለቲከኞች ኢትዮጵያን አት ላርጅ ያነሱ በጉርብትና በወዳጅነት በመናመን በጓደኝነት የሚያስቡ ከሆነ ማዕከላቸው ጥቅማቸው እንጂ ኢትዮጵያ አትሆንም። because ኢትዮጵያ የሁላችን ስለሆነች ኢትዮጵያ የሁላችን መሆኑን የምናምን ከሆነ ስቴት ካፕቸር ከሚባለው ተውት መጠበቅ አለብን። ስቴት ካፕቸር አንደኛው ቢሮክራቲክ ኮራፕሽን ነው። ህጎች ያጣመምክ ህጎች ያስተካከልክ ጫረታ ይያልክ 3 ሰው ጠራው 5 ሰው ጠራው ይያልክ መስረቅ ህግን ተገናርገ ቢሮክራሲ ተጠቅመ መስረቅ ማለት ነው። ሁለተኛውና አደገኛው ነገር ፖለቲካል ኮራፕሽን ነው። የፖለቲካል ፓወርን ለግልና ለቡድን ጥቅም ማዋል የፖለቲካል ጫወታ ህግን ከብሔራዊ ጥቅም ወደ ግል ጥቅም ማዞር ነው። ክሊፕቶክራሲ የሌቦች መንግስት ትናንትና መንግስታትን ከጣለ እመነኝ ይጥላሃል፣ የጊዜ ጉዳይ ነው። የሌቦች መንግስት ትናንትና መንግስትን ጥሏል፣ ኒው ፓራዳይም ያስፈልገኛል ካልክ ትቀጥላለህ። የሌቦች መንግስት ትናንት መጣሉን ዘንግተ የራስ የሌቦች ስብስብ ከፈጠርክ ትወድቃለህ። ሌጊቲሜት መንግስት ያጣነው አንዱ በክሪፕቶክራሲ ነው፣ በሌቦች ስብስብ ነው። ሌብነትን በግልም በቡድንም አቮይድ የሚያደርግ መንገድ ብንከተል የዘለቀ መንግስት እንፈጥራለን። ለዚህ ደግሞ ኒው ፓራዳይም ያስፈልገናል። ሶስተኛው ሎካይ ነበረው ችግር ራዲካሊዝም ነው። ጽንፈኝነት የከረረ የቡድንና የግል ፍላጎት አክራይነት ሲባል የደርግ ጽሑፍ ላይ ዴሞክራቲክ አብዮት ይላል። ዘሆል ጽሑፉ ይሄኛው አብዮታዊ ዴሞክራሲ ይላል። የሁለቱም ወረቀት መሰረት ቀይ ነው፣ ቀይ ከለር ነው። የደርግን አይዲዮሎጂ የካድሬ ስልጣና ምናምን ስታዩ አንድ መደብ ቋንቋ መደብ ይላል። ሁለተኛ ጭቆና ይላል። ሶስተኛ መስመር ለካ ያቺ መስመር ደርግ መስመር ነው ይላል። መስመር ትላለች። በጣም የሚገርመው
አራተኛው ጠላት ጠላት ይላል። ይሄኛውም 3 ጠላት አለው፣ ይሄኛውም 3 ጠላት አለው። ይሄኛው ኢምፔሪያሊስት ፒቲ ቡርዥዋ ምናምን ይላል፣ ይሄኛው ደግሞ ጠባብ ትምክህተኛ ክላስ ሰብሳቢ ይላል። ጠላት ስማቸው ተቀየረ እንጂ ያው ነው። ጠላትን ደፍቀን ቀብረን ይላል ያኛውም ይሄኛውም። በተደራጀ ህዝቦች ትግል ይላል ያኛውም ይሄኛውም። በጣም ይገርማችሁ፣ በደርግ ላይም የብሔረሰብ ቅራኔ ያለውን ኢሹ ይተነትናል። ያው ያደረገን ታውቃላችሁ። ራሱ ቅራኔም ደግሞ በትክክል ቅራኔ ዳይኮተመስ ነው። ዘ ሆል ቶቱ አንድ ሰው ቁጭ ብሎ የደርግን ሁለት ሶስት ጽሁፎች አምቦ ያደረግን ጽሁፎች ቢያነብ እዛው አማርኛ ሲገላበጥ ያገኘዋል። እዛው የፓራዳይም ለውጥ ሳይኖር ሀገር ለመለወጥ መሞከር አደገኛ መሆኑን የሚያሳየው አንዱ ነገር እሱ ነው። ኮንቴነሩ ያው ነው። ኮንቴንት በመቀየር ብቻ ለውጥ ለማምጣት መሞከር ማለት ነው። ቢኮዝ የሁለቱም ፋውንዴሽን ሶሻሊዝም ነው። ወደዚህ አልመጡም። ስለዚህ ቋንቋችን በጣም ይለያያል። ኮንቴነራችን ይለያያል። ኮንቴንታችን ይለያያል። ዴፊኒትሊ አውትፑታችን አውትካማችን ይለያያል። ምንድነው አክራይነት ያላችሁ ከሆነ በአብዮታዊ ዲሞክራሲ ለምሳሌ የብሔር ጥያቄ ለመመለስ ጥሩ ነው መመለስ፣ ችግር የለውም። የብሔር ጥያቄ ለመመለስ ኢትዮጵያዊ ማንነትን ማጥፋት ያስፈልጋል እንዴ? አንደኛውን ካጠፋ አንደኛው መመለስ እንደምችል አያስብም። ደርግ ኢትዮጵያ ኢትዮጵያ በሚለው ውስጥ የሁሉም ብሔሮች ቋንቋ መብት ፍላጎት የሚደፈጥር መንገድ ተከተለ። ኢህአደግ ደግሞ የብሔሮች መብት አክብር ያለው ማለት ደግሞ ምን አደረገ? ኢትዮጵያ የሚለውን ስም መጥራት እስከ መጠየፍ ደረሰ። ሁለቱም ጽንፈኞች ናቸው፣ አክራሪ ናቸው እንጂ አቻችሎና አብሮ እንዲሄዱ ማድረግ ይቻላል። ብዙ ሀገር ተደርጓል፣ እኛ ጋም ይቻላል። የሁለቱም ሐሳብ የደረቀ ፍሬ የሚፈልግ ስር ነቀል ነው። ስር ይነቅላል፣ ካልቸር ይነቅላል፣ እምነት ይነቅላል፣ ምናምን ይነቅላል። ከዛ በኋላ ፍሬ ዲማንድ ያደርጋል። የተነቀለ ስር የሚያመጣው ፍሬ የደረቀ ነው፣ ፍሬ መሆን አይችልም። ኢንስቲትዩሽን አፍርሰህ ፍሬያማ መሆን አይችልም። ኤግዛምፕል ላንሳላችሁ። በወታደር ታሪክ ውስጥ ሶስት ነገር አጋጥሟል ኢትዮጵያ ውስጥ። ቅድም ያነሳውላችሁ የብሔር ነው። አሁን ደግሞ የወታደር ላንሳላችሁ። በአንድ የታሪክ ሁነት ውስጥ ወታደሮች ተሰብስበው ሄደው የሲቪል አስተዳደሩን አስረው በጅምላ ገለው ሚኒስትሮች ረሽነው ስልጣን ወሰዱ። በአንድ ታሪክ ውስጥ ወታደሮች ሲቪሉን ንደው አፍርሰው የኛ ያሉትን መንግስት ፈጠሩ። 20 ዓመት ሳይሞላ ደግሞ ሲቪሎች ሚሊሻዎች ተሰብስበው መጥተው ወታደሩን በትነው ለማኝ አድርገው መንግስት ሆኖ፣ አሁን እኛ ስንመጣ እንደ ደርግ አንፈነቅልም አንበትንም ሲቪሉን፣ እንደ ኢህአደግ ደግሞ ወታደሩን አናፈርስም፣ በሪፎርም በኒው ፓራዳይም በኒው ቲንኪንግ ኢንስቲትዩሽን እንገነባለን ብለን ገባን። የመጀመሪያው መከላከያ ውስጥ ጸብ የተፈጠረው ቀዩ መጽሐፍ የሚለውን በአዲስ ስትራቴጂ ስንተካ ነው። ቀዩ መጽሐፍ መከላከያ የስርዓቱ የመጨረሻ ምሽግ ነው ይላል። የለም የለም፣ መከላከያ የኢትዮጵያ የመጨረሻ ምሽግ ነው፣ የፓርቲ ጠባቂ አይደለም የሚለው ነገር መከላከያ ውስጥ የሐሳብ የፓራዳይም ዲፍረንስ እያቆጠቆጠ እያደገ እንዲሄድ አደረገ። ሌላ ነገር ልጨምርላችሁ ከማዕረግ ጋር የሚያያዝ ደርግ ከሰማንያ መፈንቅለ መንግስት በኋላ ታማኝ ቺፍ ኦፍ ስታፍ ይፈልግ ስለነበረ አዲስ ተድላ የሚባሉት የፕላን ኮሚሽን አካባቢ ኢኮኖሚ ላይ የሚሰሩ ሰውዬ ሌተናል ኮሎኔል ነበር ማድረጋቸው። ከሌተናል ኮሎኔል ሌፍትናንት ጀነራል ብሎ ኮሎኔልን ዘሎ ብሪጌደር ጀነራልን ዘሎ ሜጀርን ዘሎ ሌኮን ሌፍትናንት ጀነራሎች ቺፍ ኦፍ ስታፍ አደረጋቸው። ይገባቸዋል ማድረግ ሌትናል ኮሎኔል እና ሌትናል ጀነራል በጣም ብዙ ዲፍረንስ አለው። ከዛ ኢህአደግ መጣና አቶ ጻድቃንን ኦቨርናይት ሜጀር ጀነራል ጻድቃ አደረጋቸው።
ይሄንን ታሪክ ሁነት የሚያቆ ወታደሮች አሁን በውጊያው ጀግነ ከሰሩ በኋላ አይ እንትናኮ በጣም ድንቅ ጭንቅላት አለው ከሜጀር ፉል ስታር እናርገው አራት ስታር ጀነራል እናርገው የሚል ጥያቄ ይዘው መጡ። ይቻላልኮ ደርግም አርጎታል ኢህአደግም አርጎታል አሉ። አይ መደመርኮ እንደዛ ያምንም የሚያምነው ሲኩዌንሻል እድገት ነው። እያንዳንዳችሁ ወታደር ውስጥ ያላችሁ ሰዎች በሰራችሁ ጀግንነት አንዳንድ ስቴፕ እደጉ። ለምሳሌ ብርጌደር፣ ሜጀር፣ ሜጀር፣ ሌፍትናንት፣ ሌፍትናንት፣ ፎርስታር፣ ፎርስታር፣ ማርሻል ሁኑ። ከዛ ያለፈ ማዘግን አናዘለልም። ወታደር ነን የሚሉ በውትድርና ውስጥ ያደጉ ሰዎች ያፋለሱትን የውትድርና ታሪክ እኛ እናፋለስም። ቢኮዝ እንደዚህ አይነት ኤክስትሪምስ፣ የተቋም ኤክስትሪምስ የኢንስቲቱሽን ግንባታን ይገላል። ሲቪል ያፈረሰው ኃይል ሲፈልግ ጠቅላይ ሚኒስትር ሲፈልግ ቺፍ ኦፍ ስታፍ እየሆነ የሚቀያየር ከሆነ የሲቪልና የወታደሩን የአመራር ዝምድና ያበላሻል። አናደርግማል። ዲፍረንሱ እንዲገባችሁ ነው። በውትድርና ይህን ብታይ፣ በመሬት ብታይ፣ በብሔር ጉዳይ ብታይ፣ በእያንዳንዱ ጉዳይ ማቻቻል ይቻላል። ራዲካሊስት መሆን የለብንም። እይታችን ሙሉ መሆን አለበት። ሙሉ እይታ በሚኖርበት ሰዓት አንደኛ ሪዳክሽኒስት አንሆንም። ሪዳክሽኒስት ማለት አቅላይነት። የኢትዮጵያ ችግር እኮ የብሔር ብሔረሰቦች ችግር ነው። ትመልሳለ መፍትሄ ያመጣም። አቅላይነት ነው ይሄ። ሙሉ እይታ የለውም። የኢትዮጵያ ችግር እኮ መሬት ነው። ከመለስን ይመለሳል። አቅላይነት ነው። አሁን ደግሞ የኢትዮጵያ ችግር ህገ መንግስቱ ነው። ቢቀደድ እኮ ይመለሳል። አይመለስም። አቅላይነት ነው። በመቅደድ አይመለስም። የኢትዮጵያ ችግር እኮ እንደዚህ ጉዳይ ነው ከሆነ ይመለሳል። አይመለስም። አቅላይነት ነው። ሙሉ እይታ ያስፈልጋል። አንድ ሲንጉላር ነገር መልሰህ ዘ ሆል ማየትም መመለስም አትችልም። ሪደክሽኒስት መሆን፣ አቅላይ መሆን እንደ ኢትዮጵያ ያሉ ሀገራትን ችግር ውስጥ ያስገባል። ኒው ፓራዳይም ያስፈልገናል። አራተኛው አላካኪነት ነው። ዲተርሚኒዝም ማላከክ፣ የተወሰኑ ጉዳዮች እጣ ፈንታችን እንደሚወስኑ ከማሰብ ጀምሮ የችግራችን ሁሉ ምንጭ ግለሰቦችና ቡድኖች አድርጎ ማየት። ሌላው ፕሬዘንቲዝም ነው፣ ጊዜ ታካኪነት። ዛሬ ላይ ሆኖ ትናንትና እንዲፋይን ማድረግ፣ ዛሬ ላይ ሆኖ ነገ እንዲፋይን ማድረግ፣ ዛሬ ላይ ሆኖ ትናንት የነበረውን ሂስቶሪካል ኢንሲደንትስ ኩነቶች በዛሬ መነጽር መተንተን። ዛሬ ደሃ ስለሆነ ዛሬ ዘይት ስላጣ ነገም ዘይት እንደማይኖር ማሰብ ደግሞ እንደገና ሁለተኛው። ዛሬ ላይ ሆኖ ትናንትናን፣ ዛሬ ላይ ሆኖ ነገን መተንተን። ለምሳሌ ጦርነት ላይ ያለን፣ አሁን ጦርነት ላይ ያለ ነው። ስንዴ ምን ያደርጋል? ስንዴ አያስፈልግም። ምንድነው ስንዴ የምታዩት? ጦርነት አትዋጉም? ልክ ጦርነት ካለፈ በኋላ ዳቦ ማለት የሚያቆም ነው ይመስለው። ሆሊስቲክ አይደለም እይታው። አንዳንድ ደግሞ አለ እዚህ ውስጥ አሁን እስቲ ዛፍ መትከል ምን ያደርጋል፣ ግሪን ሌጋሲ ምን ያደርጋል የሚል። ግሪን ሌጋሲ ነገ ግብርናውን ምግቡን እንደሚቀይረው የማያስብ ዛሬ ላይ ብቻ የሚያስብ ማለት። አንዳንዱ ደግሞ ፓርክ ምን ያደርጋል፣ አንዳንዱ ተቋም ምን ያደርጋል። ብዙ ነው ስያሜው። ሙሉ እይታ ያስፈልጋል። ሎ ኢንፎርስመንት ኤጀንሲስ መገንባት አለባቸው፣ ያስፈልጉናል። ለምን በኋላ እመጣበታለሁ። ግብርና ላይ የጀመርነውን ጥረት አጠናክረን መቀጠል አለብን። ለምን በልተን ማደር አለብን። ቴክኖሎጂ ላይ፣ ማይኒንግ ላይ መጣር አለብን። ለምን አቅም ፖቴንሻል አለ፣ መባከን የለበትም ብለን በሙሉ እይታ ማየት ይኖርብናል። ጊዜ ታካኪነትን መደመር የሚያዩ በሚዛን ነው። ታሪክ ፍዳም ምንዳም ነው። እዳም አለው ወረትም አለው። ፍዳውን ብቻ አቲ ምንዳውም ተመልከት። ለምሳሌ ኢትዮጵያ እኮ ተገዝታ የማታቅ ሀገር ናት፣ ነጻ ሀገር ናት ብሎ ከኛ ውስጥ ፈረንጅ ሲያይ የማይናገር የማይፎክር ሰው የለም አለ እንዴ? የለም አይደል? ነጻነቱን ከተቀበለ በኋላ ነጻነቱን ማን ያመጣው? ሚኒሊክ ነው? ባልቻ ነው? ጫላ ነው? ሲጣላ ይውላል ሞኝ። ነጻነቱን ያመጣው ኢትዮጵያ ነው። ነጻነቱን ፈልጎ በአምጪው ሲጣላ፣ ሲደባደብ፣ ሲሰዳደብ ይውላል። ጊዜ ታካኪነት ነው። ትናንትና
ያለውን ምንዳ ፈልጎ ፍዳውን መተው አይቻልም። ያለውን በረከት ወስዶ ያለውን ጣጣ መተው አይቻልም። ትናንትና ፍዳም ምንዳም ስላለው እዳም በረከትም ስላለው ነጥለን ካየን ሶሉሽን አይመጣም። ዛሬስ አንዳንዱ እንከን አልባ እኛ ብልጽግናው ስንባል እንደው ከሰማይ የወረደን ዩፎች እማንሰርቅ እማንሳሳት አርጎ የሚስላል ጥንካሬ ብቻ የሚያይ ስህተት። አንዳንዱ ደግሞ ስንፍናችን ድካማችን ብቻ የሚታየዋል። ዛሬ ጥንካሬም ጉድለትም አለው። ብልጽግናዎች ሰዎች ናቸው። መልካም ፓራዳይም መልካም ሐሳብ ይዘዋል። ያን ወደ ፍሬ እንዲያመጡ በሚያደርጉት ጉዞ ውስጥ አልፎ አልፎ ያጠፋሉ፣ ጥፋት ያጋጥማል የሚል ባላንስ የጠበቀ ሐሳብ ያስፈልጋል እንጂ እዚህ ያለ ሰው መልካም የሚያስብም አለ፣ ሌባም አለ፣ ጥሩም አለ፣ መጥፎም አለ፣ ሁሉም አይነት ሰው አለ፣ ጠንካራም አለ፣ ሰነፍም አለ። ጥንካሬ ብቻ ሊነገር አይችልም። ጠንካራም ደካማ ጎንም ስላለን ባላንስ ያስፈልጋል። መጪውስ ኢትዮጵያ ከእንግዲህ ምን ዋጋ አላት? ጠፋች እኮ ፈረሰች። እንደዚህ ሆነች። ስጋት ብቻ የሚያያል። እርግጥ ነው ስጋት አለ፣ ነገ ውስጥ ግን ተስፋም አለ። ነገ የተስፋና የስጋት የሁለቱ ሐሳቦች ውጤት እንጂ አንድ ነገር ብቻ የያዘው አይደለም። ነገር ግን በጊዜ የሚታከኩ ትናንትናን ፍዳውን፣ ዛሬን ጉድለቱን፣ ነገ ደግሞ ስጋቱን ብቻ ያሉ ይሄኛው አንደኛው ጫፍ ነው። ሌሎች ደግሞ ትናንትና ምንዳውን፣ ዛሬ ጥንካሬውን፣ ነገ ተስፋውን ብቻ ያሉ ይሄም ሌላ ጫፍ ነው። ባላንስ ያስፈልጋል። ባላንስ ያስፈልጋል። ሌላው ላክ ኦፍ ዴሞክራቲክ ካልቸር ነው። የዴሞክራቲክ ካልቸር እጦት የቀደመውን በመውቀስ በማጥፋት በማጥላላት በማራከስ ላይ የሚመሰረት ከትናንትና የሚማረውን ማየት የማይችል ትናንትናም በሙሉ የሚያራክስ የዴሞክራቲክ ካልቸር እጦት ነው። ለአዳዲስ ነገር የሚሰጠው አቴንሽን አነስተኛ መሆን፣ አዲስ ነገር ሲያይ ምንም የማይገርመው። እንጦጦ ድሮ አልነበረም፣ አይቶ አያውቅም። በሀገር ውስጥ እንጦጦን ሲያይ ጀስት ቀለል አድርጎ የሚያይ ለምን? ኤፈርትን አድማየር ማድረግ ስለማይችል፣ አዲስ ነገር መመልከት ስለሚቸገር። አንደኛው የድሮ ቀረ ሶሳይቲ ነው። ጨው ድሮ ቀረ፣ በግ ድሮ ቀረ፣ ፍየል ድሮ ቀረ፣ መልክ ድሮ ቀረ፣ ትዳር ድሮ ቀረ፣ ሰርግ ድሮ ቀረ፣ ዘፈን ድሮ ቀረ ይልሃል። የድሮ ቀረ በሽታ ያለበት ነው። ሁሉ ነገሩ ድሮ ላይ ያለ። አንደኛው ደግሞ ድሮን ስታነሳ የሚረግም ጥፋቱን፣ ክፋቱን፣ ችግሩን፣ መከራውን ብቻ የሚያይ ነው። ካልቸሩ ዴሞክራቲክ አይደለም። ሁለተኛው በየዘመኑ ያየነው ዙፋን ከአገር መብለጡ ነው። ሰው ስልጣኑን ከአገር ያስበልጣል። ስልጣኑ ሲነካበት የሚያረገው ሪአክሽን አገር ስትነካበት ካለው ሪአክሽን ጋር ባላንስ የጠበቀ አይደለም። ሀገር አትደፈር፣ ሀገር ትከበር፣ ሀገር አትነካ በሚለውና ስልጣን አይነካ ላይ እኩል አይደለም። አገር በቀል እሳቤዎች፣ ባህሎች፣ ጥበቦች የማራከስና ከውጭ የመጣ ማድነቅ፣ ከውጭ የመጣ ማወደስ። ፍሬንድሺፕ ስኩዌር ሲሄድ አበባው፣ የውሃ ፏፏቴ ጫወታው ብዙ አይገርመውም። ዱባይ ሲሄድ እሱን ሲመለከት ይደነቃል፣ ይሰክራል። በዛ ሙቀት ውስጥ መቆም እስኪያቅተው በጣም በመደመም ያያል። ለምን? ከውጭ ብቻ ነው ምርጥ ነገር ያለ ይመስለው። አይመስለውም፣ እዚህ ያለ አይመስለውም። ሸካ ሄዶ ከፋ ሄዶ ባሉ ጫካዎች ውስጥ የትም ቦታ የማይገኝ ሀሴት እንደሚገኝ አያስብም። ዱባይ ብቻ ያለ ይመስለዋል በረከትና ጸጋ። ሌላው ትልቁ ችግር በየመንግስታቱ ያጋጠመን ላክ ኦፍ ዴሞክራቲክ ካልቸር ያበላሸው ስለ ኢንተሌክቹዋልስ፣ ስለ እውቀት፣ ስለ ምሁራን ያለን ግንዛቤ ነው። ንጉሱ ሀገር በሙሉ መሀይም ነው፣ የተማረ ሰው የለም፣ ትንሽ ላስተምር ብለው ሃይ ስኩል ምናምን ብለው ለማስተማር ሞክለው ቢሮክራሲ ውስጥ ለማስገባት ሞክሩ። በጣም ጥቂት ነው ቁጥሩ፣ ዩኒቨርሲቲውም አንድ ሃይ ስኩልም ውስን ስለሆነ።
ደርግ መጣና የመጀመሪያ ስራው ምሁር የሚባል ነገር ማውደም ማጥፋት ጀመረ። ምሁር ጠል ለሆነ ፓርቲው ደርግ ምሁር ጠል መሆኑን ኢህአደግ ስለሚያቅ ኢህአደግ ምሁር ወዳጅ ለመምሰል ሱዶ ኢንተሌክቹዋሊዝም አስፋፋ። የውሸት ምሁርነት ወረቀት መግዛት፣ የማያነቡ ሰዎች፣ የማይጽፉ ሰዎች፣ አናላይዝ የማያደርጉ ሰዎች ሁሉ ምሁር መምሰል፣ ዲግሪ መያዝ ብቻውን የዲግሪ ዕውቀት እንዳለው መምሰል። ያኛው ዲግሪ የያዘ ማጠፋ ምሁር ጠል ነው። ይሄ ደግሞ ምሁር ጠል እንዳይባል አፍቅሮት ወረቀት ያለው ግን የምሁር ኮንቴንት የሌለው ስብስብ ፈጠረ። አሁን እኛ የት ነው የምንወድቀው? ምሁር እናጥፋው? አይ ምሁር ያስፈልጋል ማለት ወረቀትን ሰብስብ ምሁርነት ሳይኖር የትኛውን እንከተል? እንዴት ባላንስ እናርግ? እንዴት የላቀ የተሻለውን እናስበልጥ የሚለው ጉዳይ እዚህ ያለው ኃይል ማሰብ መመራመር ይጠይቀዋል። ሌላው አክቲቪዝምና ፖለቲሻን መሆን ተቀላቀለ። አክቲቪዝም አንቂ አነቃቂ ነው። በሆነ ጉዳይ ላይ በጤና በማህበረሰብ ጉዳይ በመብት ጉዳይ የሚያነቃ ነው። እኛ ጋር ጧት ጧት አክቲቪስት ነው፣ ማታ ማታ ፖለቲሻን ነው። ከተመረጠ የብልጽግና አባል ነው፣ ካልተመረጠ ደግሞ አክቲቪስት ነው። በየዩቲዩብ ይጮሃል። አክቲቪዝምና ፖለቲካል ተቋም ውስጥ መስራት ለየቅል ነው። አክቲቪዝም ተጠያቂነት የለውም መንገር ነው። የፖለቲካል አኒማል ስንሆን ግን ሰዎች ስንሆን ግን መናገር ብቻ ሳይሆን ለዛ ኃላፊነት መውሰድም አለ። ለምሳሌ ኃላፊነት የአገር ህግ አይደለም። በብልጽግና ህገ ደንብ ውስጥ አንድ ሰው ወጥቶ በፌስቡክ በሚዲያ ለመናገር ህገ ደንብ አለን አይደለም? ያን ከጣሰ እንደሚጠየቅ ማወቅ አለበት የሆነ ሰው እንጂ ጠዋት ጠዋት ብልጽግና ሆኖ ለኮብራ ከሰዓት ከሰዓት አክቲቪስት መሆን አይቻልም። ይሄ ችግር እኛ ጋር ብቻ አይደለም፣ ሁሉም ፓርቲ ጋር አለ። የፓርላማ አባል አክቲቪስት፣ የብልጽግና አባል አክቲቪስት፣ የሆነ ድርጅት አባል አክቲቪስት፣ ለዛ ለቆመበት አላማ ያልተገዛ ማለት ነው። ይሄ በጣም ራምፓንት የሆነ ችግር። አክቲቪዝምና ፖለቲሻ መሆን ደም ብቻ ደግሞ ሳይሆን አክቲቪዝምና ኢንተሌክቹዋሊዝም ተቀላቅሏል። ኢንተሌክቹዋልስ ዳታ የሚያገላብጡ ዳታ አናላይዝ የሚያደርጉ አናላይዝ አድርገው የዳታቸውን ትሪያንግል የተደረገ ውጤት የሚያሳዩ ናቸው የሚያመላክቱ። አሁን ግን ጠዋት ጠዋት የዩኒቨርሲቲ መምህር ነው፣ ከሰዓት ከሰዓት አክቲቪስት ነው። የተቀላቀለ በኦርጋናይዝድ በሆነ ዳታ መረጃ ተንተርሶ ሳይሆን ጀስት በኢንሲደንት ላይ ተመሰረተ መረጃ እያሰራጨ አዳዲስ ፎርሜሽን መፍጠር የሚያስብ አዳዲስ ተውት መገንባት የሚያስብ ኃይል ብዙ ነው። ሌላው አደገኛ ዴሞክራቲክ ካልቸር በሽታ ኢትዮጵያ ውስጥ የመጣው ፕሪዝን ፖለቲክስ ነው። ፕሪዝን ፖለቲክስ ከቅርብ ጊዜ በኋላ የመጣ ፋሽን ነው። በመታሰር ሂሮ መሆን፣ ፖለቲከኛ ለመባል በቃ ፖሊስ ጣቢያ ሄዶ እሰረኝ ማለት። ይሄ ፕሪዝን ፖለቲክስ አይዲያ የለም ምሸጥ ይታሰራል፣ ታሰርኩ ይላል። በዛ ውስጥ ፖለቲሻን መስሎ ለመቅረብ ይደረግ ጥረት በጣም ሰፊ ነው። ፕሪዝን ፖለቲክስ አለ፣ ኢንተሌክቹዋልና አክቲቪዝም መቀላቀል አለ፣ አክቲቪዝም ፖለቲሻን መቀላቀል አለ። እነዚህ ጉዳዮች ዴሞክራቲክ ካልቸራችን በሐሳብ ውድድር ላይ ያለ በሐሳብ ፉክክር ላይ ያለ ጉዟችን እንቅፋት የፈጠሩ ናቸው፣ የጎዱ ናቸው። ሌላው አደገኛው ስምንተኛው ኢትዮጵያ ውስጥ ያለ ችግር የስትራግል የትግል ሜካኒዝም ኋላ ቀር መሆን ነው። ከዓመታት በፊት በአንዳንድ ስልጠና ላይ የመንግስታት ስርዓትን ለመለወጥ የሚደረግ ትግል አምስት አንጓዎች ያሉት፣ አምስት ኮሚቴዎች ያሉት፣ አምስት የሙያ ዘርፍ ያሉት ከሆነ ውጤት ያመጣል የሚል እሳቤ ነበር። አንደኛው ኮሚቴ የሚዲያ ኮሚቴ፣ በሚዲያ በሚጻፍ በሚነገር ነገር ላይ የሚሰራ። ሁለተኛው ኮሚቴ ሪሊጅን ኮሚቴ፣ የሃይማኖት ተቋማት ውስጥ ገብቶ ለምሳሌ የአንድ ሃይማኖት ተቋም በሌላ ጉዳይ ባታነሳበት በእምነቱ ጉዳይ ከመጣህበት ይቆጣል፣ ይነሳል። በዛ አድርገህ ለመረበሽ ስለሚመች ሃይማኖት ተቋምን የሚይዝ ዘርፍ። ሶስተኛው ኤዱኬሽን ሲስተም፣ መምህራን ተማሪዎች የተደራጀ ወጣት ያለበት ቦታን መያዝ።
አራተኛው ሀብታም ግለሰቦችን መያዝ ፋይናንስ እንዲያደርጉ ፓርቲዚያን መሆን። እዚህ ጋር ፓርቲ አለ፣ በጎን ሀብታም አለ ፋይናንስ የሚያደርግ፣ በጎን ሚዲያ አለ፣ ትምህርት ቤትና ሃይማኖት ተቋም ደግሞ ተቋም ፍለጋ የተሰባሰበ ኃይል ፍለጋ የሚኬድበት ነው። አምስቱን የያዘ ሰው ያሸንፋል። በሚዲያ በጣም ፎርሜሽን የፈጠረ የሪሶርስ ችግር እንዳያጋጥመው ሀብታሞች የያዘ፣ ሃይማኖት ተቋምና ትምህርት ተቋማት ደግሞ ለቅስቀሳ የሚጠቀምባቸው፣ እንደ ፓርቲ ደግሞ ለውጥ ከመጣ በዛ ለውጥ ውስጥ ለመጠቀም የሚነሳ ፓርቲዚያን ፎርም ያለው ኃይል እንደዚህ አይነት ትግል ያዋጣል የሚል እሳቤዎች ነበሩ ከዚህ ቀደም። አሁን የኢትዮጵያ ፖለቲካ ፕላስ ኦር ማይነስ ቤዝ ያደረገው እዚህ ላይ ነው። አንድ ዜና ከሃይማኖት ተቋም ከሰማህ ዘ ሆል ሚዲያ ሲያስጮታ ያለ፣ ከሰዓት በኋላ ትምህርት ቤት ሲገባ ታየዋለ፣ ማታ ፓርቲ መግለጫ ያወጣል። እነዚህ ሪች ኢንዲቪጁዋልስ ወይም ፋይናንስ የሚያደርጉ ገንዘብ ያላቸው ግለሰቦች ደግሞ በግልጽ ሳይታዩ ከዚህ ሁሉ አክቲቪቲ ጀርባ ሰልፍ ካለ ቲሸርት አለ፣ በሆነ ምልክት ቲሸርት አለ፣ ያን ቲሸርት የሚያራግብ ሚዲያ አለ፣ ያን ቲሸርት ፋይናንስ የሚያደርግ ሀብታም አለ፣ ያን ቲሸርት የሚለብስ ተቋም አለ። ይሄ ነው የትግል ስርዓቱ። ግን ለእናንተ የምነግራችሁ ነገር በፖለቲካል ፓርቲ ሂሳቤ ውስጥ ሌየርስ አሉ። መጀመሪያ ፖለቲካሊ ኮንሽስ መሆን፣ ፖለቲካሊ መንቃት። ሁለተኛ ፖለቲካ የነቁ ሰዎች ጋር መሰባሰብ፣ ሴም ቲንኪንግ ካላቸው ሰዎች ጋር መሰባሰብ። ሶስተኛ ፓርቲ መስ ነገር መፍጠር፣ የተደበቀ ጥናት ግሩፕ ሊሆን ይችላል፣ ፓርቲ ሊሆን ይችላል መፍጠር። ፓርቲ ከሆንክ በኋላ ለፓወር መታገል። አንድ ፓርቲ ለፓወር ታግሎ ፓወር የያዘ ማለት የትግሉን 90% ጨረሰ ማለት ነው። ፓወር ከያዘ በኋላ ያለመውን የተለመውን ያሰበውን አስፓይ ያደረገውን ነገር ፓወር ተጠቅሞ ሪያላይዝ ማድረግ መተርጎም ብቻ የሚቀረው። አሁን አንዳንድ ሰዎች ታግለው ፓወር ከያዙ በኋላ እዚህ ሆነው የተቃዋሚ ታጋይ ይሆናሉ። አልገባቸውም፣ በቃ መቼም አያሸንፉም። አንዴ ፓወር ከያዝክ በዛ ፓወር ህልም የምትለውን መልካም የምትለውን ለህዝብ ይጠቅማ የምትለውን ማድረግ ነው እንጂ መልሰ አንድ ስቴፕ ዝቅ ብለህ መታገል። ምክንያቱም አንድ ሀገር ውስጥ 100 ፓርቲ ይኖራል፣ 250 ይኖራል። ከነዚህ ውስጥ ተሳክቶለት አሸንፎ ፓወር ይዞ ቪዥኑን ህልሙን የሚያሳካ በጣም ውስን ነው፣ ሁሉ አይሳካለትም። አንዳንዱ እየታገለ ይኖራል፣ እየታገለ ይሞታል። አንዳንዱ በኒው ፓራዳይም ታግሎ አሸንፎ ህልሙን ያሳካል። ህልም ካለህ እና ካሸነፍክ ወደ ኋላ ታጋይ ለመሆን የሚደረግ ጥረት ሲዝን እና የትግል ሃይራርኪን ካለመገንዘብ የሚመጣ ነው። ይሄ በሽታ ኢትዮጵያ ውስጥ አለ። በትግል ስርዓት ውስጥ ታግሎ ስልጣን መያዝ፣ ስልጣን ይዞ ደግሞ ህልምን መተርጎም ማሳካት፣ ህልምን መኖር፣ ህልምን ማሳካት የመጨረሻው ግብ ነው። የመጨረሻው ግብ ላይ ደርሶ ወደ ኋላ ተመልሶ ታጋይ መሆን ማሰብ። እኔ ሲንተሲስ ኢንቴግሬሽን መደመር ላችኋለሁ። ምሳ ሰዓት ፌስቡክ ስትሄድ ደግሞ ተረኛ ምናምን ምናምን ይላል። ብፌው ብዙ ነው። ፖለቲካ ሊቃን የሚወዳደሩበት ሳይሆን ህዝቦች አስበው ኮሜንት አድርጎ የሚወስኑበት መሆን አለበት። የእኛም ውሳኔ ነው። ግን ሙያዊነቱን ሲያጣ አናሊስት ሲበዛ መዳረሻ ሲጠፋ የሚያባላ ይሆናል። ነገር ምን እኮ ያንተ ስራ ችግኝ መትከል ብቻ ነበር ይመስል ለካ ቁም ነገርም ትሰራለህ አለ። እኛ በተሰጠን ስልጣን በተሰጠን ኃላፊነት ባሰብነው ልክ ማገልገል አለብን። ግን ተጠያቂነትም አለ። ናሽናሊስት ማለት ሰፓሬሽኒስት ማለት ነው። ናሽናሊስት ማለት ፕሮ ኦቶኖሚ ማለት ነው። ናሽናሊስት ማለት ራስ አጉልቶ ወንድምን የሚያንኳስስ ማለት ነው። ህዝብ ይጠቅማል፣ አገር ይጠቅማል ብለህ መንገድ ልትሰራ ሄደህ መንገድ የምትሰራለት ህዝብ ደብድቦ ሊገልህ ይችላል።